ከኒውክሌር በላይ የሰውን ልጅ የጨረሰው AK-47ም ግማሽ ሚሊዮን ኢትዮጵያውያንን ፈጅቷል። በዚህ የጦር መሳሪያ በ50 ዓመታት ጊዜ ውስጥ ብቻ ከግማሽ ሚሊዮን በላይ ኢትዮጵያውያን አልቋል። AK-4 ሩሲያ ሰራሽ ጠመንጃ ኢትዮጵያውያን ለዘመናት የተፋጁበት የጦር መሳሪያ። ታዲያ ይህንን ሁሉ ህዝብ የጨረሰው AK-4 ከኢትዮጵያውያን ውዳሴ እንጂ እርግማን ተችሮት አያውቅም። የእሱን ያክል የተዘፈነለት የሱን ያክል ውዳሴ የቀረበለት ሌላ መሳሪያ ስለመኖሩ ያጠራጥራል። ጀግና ሲፎክር የዚህን መሳሪያ ስም ደጋግሞ እያነሳ ነው። ጫካ የለመደው ገና ከማለዳው ገና በሌሊቱ አኮልኳሌው 9 ፍትልትል ደረቱ ሽመል ብታስይዘው ብትነግረው እናቱ ጠመንጃውን ታጥቆ አባ ስበር ሲሉት ያምራል ወንድነቱ ይባልለታል። የጀግንነት ብቻ ሳይሆን የባለጸግነት መለኪያም ጭምር ነው። ፎካሪው ባለ ጠመንጃ፣ ባለ ሽቦ አልጋ፣ ባለ ቡታንታ ወዘተ ወዘተ እንዲል። በዓለማችን ታሪክ ገዳዩ መሳሪያ ምን ያህል ይመስሉታል? ምናልባት አሜሪካ በሁለቱ የጃፓን ከተሞች ናጋሳኪና ሂሮሺማ ላይ ያዘነበችው የአቶሚክ ቦምብ እንደሆነ አስቦ ይሆናል። የአሜሪካው አቶሚክ ቦምብ በጃፓን የ200,000 ሰዎችን ህይወት ነበር የቀጠፈው። ይህ ቁጥር ክላሽንኮቭ የተባለው መሳሪያ እውን ከሆነ በኋላ ከተፈጠረው የሰው ልጆች ህይወት አንጻር ሲታይ እዚህ ግባ የሚባል አይደለም። ይህ መሳሪያ 100 ዓመት ባልሞላ ታሪኩ የሚሊዮኖችን ህይወት በልቷል። ዛሬም እየበላ ይገኛል። በተለይም በአህጉራችን አፍሪካ፣ በተለይም ደግሞ በኢትዮጵያም። እስካሁን ድረስ የሩሲያ ጠመንጃ ወደ አገራችን ከገባ በኋላ በኢትዮጵያ ከግማሽ ሚሊዮን በላይ ህዝብ ሙቶበታል። በተለይም ደርግ የሶሻሊስትን ስርዓት በኢትዮጵያ ውስጥ ካሰፈነ በኋላ ይህ ጠመንጃ በገፍ ወደ ኢትዮጵያ ገብቷል። መንግስቱ ኃይለማርያም ዚያድ ባሬን ለማስፈራራት ሰራዊታቸው ከእንጦጦ ዛፍ ተጠርቦ የተሰራ የውሸት ጠመንጃ ሲዘው ትርኢት ሲያሳዩ የተመለከቱት ሩሲያዎች AK-47 ጠመንጃን በገፍ ወደ አዲስ አበባ ልከውላቸዋል። ደርግ በዚህ ጠመንጃ ከዋት ጋር ባደረገው ውጊያ በመቶ ሺህ ወታደር አልቆበታል። ደርግ በዚህ ጠመንጃ ከሻቢያ ጋር ባደረገው ውጊያ መቶ ሺህ ኢትዮጵያውያን ተገድለዋል። አሁንም በድጋሚ በሽራሮና በባድሜ በ1991 ዓ.ም ኤርትራና ኢትዮጵያ ባደረጉት ውጊያ ከመቶ ሺህ በላይ ኢትዮጵያውያን ተገድለዋል። አሁንም ባልተጠናቀቀው ጦርነት እስካሁን ድረስ ከዋት ወገን ብቻ እስከ 300 ሺህ ህዝብ አልቋል። በመንግስት ሰራዊት በአማራና በአፋሩ በኩል ያለቀው እስካሁን አልታወቀም። የመሳሪያ በዚህ ውጊያ ቅድሚያ ተሰልፎ እያገለገለ ነው። ከጦርነቱ ባሻገር ኢትዮጵያውያን እርስ በርስ በሚያደርጉት መገዳደል፣ ደምለሳና ግጭት ውስጥ የመጀመሪያ ተሳታፊ ነው። እናም በትክክል ጥናት ቢሰራ በዚህ ጠመንጃ ብቻ ከአንድ ሚሊየን በላይ ኢትዮጵያውያን አልቋል። አሁን ላይ በተለይም ወደ ሰሜኑ የሀገራችን ክፍል በእያንዳንዱ ገበሬ እጅ ላይ ይገኛል። ይህ ጠመንጃ ታሪካዊ ነው። ጠመንጃው ህዝብ የፈጀው በኢትዮጵያ ብቻ አይደለም፣ በዓለም ላይም እንደሱ ህዝብን የጨረሰ ስለመኖሩ ያጠራጥራል። በመቶ ሚሊዮኖችን ጨርሷል። ሰኔ 29 ቀን 1939 ዓ.ም በሰው ልጆች ታሪክ በገዳይነቱ አቻ የሌለው የክላሽንኮቭ መሳሪያ በሩሲያው ወታደር ሚካኤል ቲሞፊች ክላሽንኮቭ አማካኝነት እውን ሆነ። እንደ አውሮፓውያኑ የዘመን ቀመር ኖቬምበር 10 ቀን 1999 የተወለደው ሚካኤል ክላሽንኮቭ በሁለተኛው የዓለም ጦርነት ጊዜ ሶቪየት ህብረት ጦር ውስጥ የታንክ መካኒክ ነበር። ጀርመን ሩሲያን በወረረችበት ጦርነት ተካፍሎ የቆሰለው ክላሽንኮቭ የጀርመኖቹ ዘመናዊ መሳሪያዎች ምን ያክል ለጦርነቱ የበላይነት እንደረዷቸው በመገንዘብ የተሻለ መሳሪያ ወይንም ጠመንጃ ለአገሩ ለመስራት ቆረጠም። የታለመውን አይነት መሳሪያ የመስራቱ ጉዳይ ግን እንዲሁ በአንድ ጊዜ ሙከራ የተሳካ አልነበረም። በዛ ላይ ሌሎች የተሻለ መሳሪያ ሰርተው ለአባት ሀገራቸው ለማበርከት የሚጣደፉ ሰዎችም ስለነበሩ ክላሽንኮቭ መፍጠን ነበረበትም። ብዙ አድካሚ ሙከራዎችን ካለፈ በኋላ ቁስለኛው ወታደር ስሙን ለዘላለሙ ከመቃብር በላይ የሚያውል መሳሪያን ለአገሩ ብሎም ለዓለም አበረከተም። ስሙንም አውቶማት ክላሽንኮቭ 1947 AK-47 ሲል ሰየመው። የሶቪየት ህብረት ቀዩ ጦር አዲስ ለተሰራው መሳሪያ የይለፍ ማረጋገጫ ከሰጠው በኋላ AK-47 የሶቪየት መደበኛ የነፍስ ወከፍ የጦር መሳሪያ ሆኖ የመግደል ስራውን በይፋ ጀመረ። በመጀመሪያ የሶቪየት ህብረት ወታደር ትጥቅ የነበረው AK-47 መሳሪያ ቀስ በቀስ የዓለም ሀገራትን ማዳረስ ጀመረ። መሳሪያው ከጊዜ ወደ ጊዜ የተለያዩ ማሻሻያዎች የተደረገለት ሲሆን በዓለማችን ላይ በተለያዩ ሀገራት በሚሊዮኖች ተመርቶ ተሰራጭቷል። AK-47 በተለይም የትጥቅ ትግልን በሚያደርጉ አብዮተኞች ዘንድ እንደ አርማና መለያ ይቆጠር ነበር። አንዳንድ አገራት መሳሪያውን ብሔራዊ ሰንደቅ ዓላማቸው ላይ በመለጠፍ ጭምር
የአገርን ዳር ድንበር በንቃት የመጠበቅ ምልክታቸው እንዲሆን አድርገውታል። ለዚህ የሞዛምቢክ እንዲሁም በሊባኖን የሚንቀሳቀሰው በሐሰን ነስረላህ የሚመራውና ራሱን የአላህ ፓርቲ እያለ የሚጠራው ሄዝቦላህ ሰንደቅ ዓላማ አንዱ ማሳያ ነው። አውቶማቲክ ያልሆነው መሳሪያ ቃታ በተሳበ ቁጥር ነው ጥይቶችን የሚተፋው። AK-47 መሳሪያ ሙሉ አውቶማቲክ ሲሆን በአንድ ደቂቃ ውስጥ እስከ 600 ጥይቶችን የመትፋት አቅም አለው። ጥይቱ አፈሙዝን ከለቀቀ በኋላ ፍጥነቱ እስከ 715 ሜትር በሰከንድ ይደርሳል። ይህ መሳሪያ ለአያያዝና ለአጠቃቀም ምቹ በመሆኑ በዓለም ላይ ያለው ተቀባይነትና ተፈላጊነት እጅግ ከፍተኛ ነው። የኢትዮጵያ ጦር ሰራዊትም በብዛት የታጠቀው ይህንኑ መሳሪያ ነው። ለረጅም ጊዜ ማገልገሉ፣ አለሞ ማይስት መሆኑ፣ ለአያያዝ ምቹ መሆኑ እንዲሁም ዋጋው ተመጣጣኝ በመሆኑ በበርካቶች ዘንድ ተፈላጊ አድርጓል። ይህን ጠመንጃ እስካሁን ምንም አይነት ዘመናዊ መሳሪያዎች ሊተኩት አልቻሉም። ሚካኤል ቲሞፊች ክላሽንኮቭ በምድር ላይ 93 ዓመታትን በህይወት ከኖረ በኋላ በጋስትሪክ ሂሞራጅ በሽታ ተጠቅቶ እንደ ኤሮፓያን አቆጣጠር ዲሴምበር 23 ቀን 2013 ነበር ከዚህ ዓለም በሞት የተለየው። ክላሽንኮቭ በህይወቱ ፍጻሜ አካባቢ በሰራው መሳሪያ ምክንያት የሚጠፋው የሰው ልጅ ህይወት ሁሌም ነፍሱን እረፍት እንደሚነሳት ተናግሮ ነበርም። አስቡትም፣ እናንተ በሰራችሁት መሳሪያ ሚሊዮኖች ቢጋደሉ ምን ይሰማችኋል? ኩራት ወይንስ እንደ ሚካኤል ክላሽንኮቭ ሀፍረትና ጸጸትም? የጦር መሳሪያ በመስራቱ በመጨረሻ ሰዓት የተጸጸተው ክላሽንኮቭ ብቻ አይደለም። ድማሚት የሰራው አልፍሬድ ኖቤልም በእድሜ ማምሻው ተጸጽቷል። የኖቤልን አስገራሚ ታሪክ እዚች ጋር ጠቆም አድርገናችሁ እንለፍም። አንድ ቀን ኖቤል ሞተ የሚል የሐሰት መረጃ ይሰራጫል። ዓለም ጉድ ይላል። የሱን ሞት ተከትሎ በጊዜው ፈረንሳይ ውስጥ ይታተም የነበረ አንድ ታዋቂ ጋዜጣ ሞትን በማከፋፈል የከበረው አልፍሬድ ኖቤል ዛሬ ከዚህ ዓለም በሞት ተለየ በሚል ርዕስ ዜናውን አተመ። ይህንን ዜና ያነበበው አልፍሬድ ኖቤልም ፍጹም እረፍት ነሳው። እውነት ብሞት የዜና እረፍት ርዕስ ይህ ነው የሚሆነው? በቃ የኔ ብቸኛ ሌጋሲ ሞትን ማከፋፈል ነው ሲል ተብሰለሰለ። ተብሰልስሎም አላበቃ፣ በወንድሙ ኑዛዜውን እንዲህ ብሎ አጻፈ። በስሜ ፋውንዴሽን አቋቁማለሁ። ከስራዬ ያገኘሁት አብዛኛው ሀብቴ በዚህ ፋውንዴሽን አማካኝነት ለሚሰጥ ሽልማት እንዲውል እፈልጋለሁ። ሽልማቱም የሰው ልጆችን ለመርዳትና ኑሯቸውን ለማሻሻል ከፍተኛ አስተዋጽኦ ለሚያደርጉ ሰዎች በየዓመቱ እንዲሰጥ ይሁን አለ። ግን ምን ያደርጋል? እሱ በፈጠረው ድማሜት የፈጣሪ አምሳል የሆነው ሰው እየፈረሰበት ቀጥሏል። ክላሽንኮቭን የፈጠረው ሙካኤል ክላሽንኮቭም በሕይወቱ መጨረሻ ምርር ብሎ በማልቀስ እንዲህ ብሎ ነበርም። ሁሌም ነፍሴ የጠለቀ ህመም ይሰማታል። ለምን ምላሽ ለሌለው ጥያቄ ራሴን እንደማስጨንቅ አላውቅም። እኔ በሰራሁት ጠመንጃ ሰዎች ሞቱ ማለት እኔ እየገደልኳቸው ነው ማለት ነው። እኔ ኦርቶዶክስ ክርስቲያን የሆንኩት ክላሽንኮቭ ነፍሰ ገዳይ ነኝ። አንድ ሰው በክላሽንኮቭ ሲገደል ተጠያቂው እኔ ነኝ ብሎ ነበርም። የዚህ ገዳይ መሳሪያ ፈልሳፊ ሚካኤል ቲሞፊች ክላሽንኮቭ በሀገሩ ሩሲያ እጅግ የከበረ ሰው ሆኖ ነው የኖረው። እንደ ኤሮፓውያን አቆጣጠር በ2008 ዘ ራሽያን ሜዳል ኦፍ ስሞል አርምስ ሜከር ሲመሰረት በክላሽንኮቭ ስም እንዲጠራ ተወስኗል። እንዲሁም በ2019 ለክላሽንኮቭ 100ኛ ዓመት የልደት በዓል ሀገሩ ሩሲያ የመታሰቢያ ቴምብር አሳትማለት ነበርም።